ላለፉት 50 አመታት ለኖርኖ ሆሞሳፒያንስ ሆሞ ሳፒያንስ ላለፉ 50 አመታት እንዴት ከጋባዲ ችግር እንውጣ ነው ለነበሩት ጽፋቶችም ተጠያቂ ነኝ ከዚህ የተነሳም ይቅርታ እጠይቃለሁ የተለያየ ሪዮት አለምና አስተሳሰብ ግን ደግሞ የአንድ ሀገር ህዝቦችን ሁለንተነዊ ጥቅም ለማስከበር የቆሙ ብዙዎቹ ከ30 ና 40 አመት በላይ በፖለቲካ አመለካከታቸው ከሀገር ተሰደው የወጣትነት ጊዜያቸውን በትግል ያሳለፉ ናቸው አሁን ደግሞ በኢትዮጵያ በተፈጠረው ሰፊ የፖለቲካ ምህዳር በመጠቀም ሀገራቸው ገብተው ሰላማዊ ትግል እያደረጉ ነው የመጀመሪያ የሆነውን ምክክር ባለፈው ወደ 18 ከጠቅላይ ሚኒስትሩ ጋር ያደረጉት ተፎካካሪ የፖለቲካ ፓርቲ አመራሮች ሁለተኛ የሆነውን ውይይታቸውን አድርገዋል በዚህ በሀገራዊ ጉዳይ ዙሪያ በሚመክረው መድረክ ከግማሽ በላይ የእድሜያቸውን ጊዜ በኢትዮጵያ ፖለቲካ ያሳለፉ የፖለቲካ ፓርቲ አመራሮች ተሳትፈውበታል የፌዴራሊዝም ስርዓት በኢትዮጵያ ተስፋዎችና የሚጋጩ ህልሞች በሚል ጽሁፍ ያቀረቡት የኢትዮጵያ ዲሞክራሲ አንድነት መድረክ ሊቀመንበር ፕሮፌሰር መረራ ጉዲና የፌዴራሊዝም ስርዓቱ በማንነት ላይ መሰረቱ ሳይሆን ዲሞክራሲ አልባ መሆኑ ነው ለዚህ ደግሞ እውቀት የማጣት ሳይሆን የፖለቲካ ችግሮችን የሚፈታ የፖለቲካ ጥልቅ እውቀት አመለካከት ማጣታችን ነው ይላሉ ዲሞክራሲ አልባ ፌደራሊዝም ትልቁ አደጋ ደግሞ ሲያንስ ህዝቡን ላከፋ ጭቆና ሲበዛ ደግሞ ሀገሪን ለመበታተን አደጋ ያጋልጣል ዛሬ ለውጡ በደረሰበት ደረጃ ሁለት መሰረታዊ ጉዳዮች ላይ ማተኮር የሚያስፈልግ ይመስለኛል አንደኛው አገራችንን ከመበታተነ ደጋ ማዳን ሁለተኛ ህዝቦቻችንን የመብት ጥያቄ ለመመለስ የሚችል ሀቀኛ ዲሞክራሲያዊ ፌዴራሊዝም የመመስረት ጉዳይ ነው ሁለቱንም መልክ ባለው መንገድ ለማሳካት ደግሞ የሚጋጩ ህልሞቻችንን መልክ ማስያስ ያስፈልጋል ይህንን ለማድረግ ደግሞ ሁሉም ወይም ወሳኝ ሚና መጫወት የሚችሉ የፖለቲካ ኃይሎች ወደ መሀል መንገድ መምጣት ይኖርባቸዋል የፖለቲካ ፓርቲዎች የሲቪክ ማህበረሰብና የሚዲያ ሚና በዲሞክራሲ ስርዓት ግንባታ በሚል ጽሁፍ ያቀረቡት የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ የፓርቲዎች ቁጥር መብዛት የተረጋጋ ዲሞክራሲያዊ ስርዓት ለመገንባት አስቸጋሪ በመሆኑ ወደ አንድ መሰባሰብ ላይ ልንሰራ ይገባል ያሉት አሁን ይበጣጠስና ሁሉም ተበጣጥሶ ምንም የጨረባ ጠስካር የሚሆንበት አይነት ሁኔታ ይፈጥራል ሀሳቦችን አሰባስቦ ወደ አንድ አመለካከት የሚቀርቡበትን ና ሰብሰብ እያሉ ሶስት አራት ድርጅቶች የሚፈጠሩበትን ነገር መፍጠር ከሀብት ብክነት ከጊዜ ብክነት ከምሁራዊ እውቀታችን ብክነት አንጻር እጅግ አስፈላጊ መሆኑን ለመጥቀስ ነው በኢትዮጵያ ጉዳይ የኢትዮጵያን የዲሞክራሲ ባህል የፈተሸ ጽሁፍ ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራዊ የዳበረ ዲሞክራሲያዊ ስርዓት ለመፍጠር ሁሉም አጀንዳዎች ያለ ተነስተው የሀሳብ ክርክር ሊደረግባቸው ይገባል ለዚህ ደግሞ ሁሉም ተቀራርቦ መነጋገር የጋራ ሀገራዊ አላማን በማስቀደም ዋልታ የሆኑ ሳቢዎችን ማስቀረት ይገባናል ያሉት ኢትዮጵያዊ ዲሞክራሲ ያስፈልገናል ፍልስፍና ያስፈልገናል ኢትዮጵያዊ ማንነት ላይ ቤዝ ያደረገ ነገር ያስፈልገናል ምን ማለት ነው የሚያምን ይሉንታን የሚያቅ ጎረቤት የሚያከብር ታላቅ የሚያከብር ዶክተር አረጋዊ ጎን ሲቀመጥ እንደ ክብር የሚያስብ ሰው መሆን ያስፈልግል ልዩነቶች ከሰው በታች መሆናቸውን ማሰብ ያስፈልጋል ከእኔ የተለየ ሀሳብ ስላለ እገላሃለሁ የሚል ሰው የሀሳብ ልዕል አልገባውም ሰው ከዚያ ስለሚበልጥ ሰውየውን ሳይገድል ሐሳቡን ማስረጽ የማይችል ከሆነ በክላሽ ብቻ አይደለም በቦክስም ቢሆን የኔን ካልተቀበልክ የሚል ሰው የሰው ክብር አልገባውም ለሰው ሊታገል አይችልም የማይቀለበስ የዲሞክራሲ ባህልን ለመገንባት የኋላ ታሪክን በማወቅና ጥሩን ነቅሰን በማውጣት አንድነታችን አጉልተን እንድናወጣ ይገባል ከዚህ በላይ ደግሞ ዲሞክራሲ ልምምድን የሚጠይቅ መሆኑን መገንዘብ ይጠይቃል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ዲሞክራሲን እንደ ግብም እንደ ውጤትም ማየት ነው ፕሮሰሱም ዲሞክራሲ መሆን አለበት ውጤቱም ደግሞ ያን የሚያሳይ መሆን አለበት ይህ ከሆነ ባጥረ ጊዜ ኢትዮጵያ ውስጥ ዲሞክራሲ መገንባት የሚያስችል ሁኔታ አለ ያ እንዲሁን ሲሾም ያልበላ ሲሻር ይቆጫዋል የሚለውን ሀሳብ ሲሾም ያልሰራ ሲሻር ይቆጨዋል ብለን ቀንና ማታ የምንሮጥ መሆን አለበት የሚዲያ ካሜራ ባለበት ስንናገረው እና ስንኖረው ይለያያል አሁን የሚናገር ሰው አይደለም ችግሩ አለም ላይ ብዙ የጻፉ ብዙ የሚናገሩ ግን ያን መኖር የተሳናቸው ፖለቲከኞች ስለበዙ ነው ያን ለመቀየር አንዱ መፈተሽ ያለበት ባህላችን ነው የሰለጠነ የፖለቲካ ክርክርና ውድድር ውስጥ ገብቶ ለመጓዝ ፓርቲዎች ተዋህደው ወይም ግንባር በመፍጠር ቁጥራቸውን ዝቅ በማድረግ ወደ ውድድሩ ከመጡ መንግስት አስፈላጊውን ድጋፍ ለማድረግ ዝግጁ ነው ብለዋል ጠቅላይ ሚኒስትሩ ሰብሰብ በበሉና መንግስት ወስኖ ምርጫ ቦርድም አጥንቶ መደገፍ የምንችልበትና ሪል የሆነ ዲሞክራሲ የምናወጣበት መንገድ እንከተል ያ የምንጠላውን ለማጥፋት ከመሄድ መቆጠብ አንዳንድ ያጠፉም ካሉ በይቅርታ ለመመለስም እድል መስጠት ያስፈልጋል ሁሉንም ኢትዮጵያዊ የሚያግባባ ሀገራዊ ታሪክን በማጎልበት አንድነታችን ማጠናከር እንደሚገባ ሁሉም ጽሁፍ አቅራቢዎችና ተሳታፊዎች አጽኖ ተሰጠው ባነሱበት በዚህ መድረግ ምሁራን አርቲስቶች ታዋቂ ግለሰቦች ና ባለሀብቶች ተሳታፊዎች ነበሩ ውይይቱ ቀጣይነት እንደሚኖረውም ከአዘጋጆች ሰምተናል